ሰላም ናችሁ። አሁን ዛሬ ምን ስለ ሎጂካል ኦፕሬተሮች ነው። እዚህ ጋር ኤግዛምፕል አለ። በኤግዛምፕል ነው ያለው ማለት ነው። እዚህ ጋር እንደምታዩት ቡል ኤ ትሩ እና ቡል ቢ ደግሞ ፎልስ። ቡል ማለት ቡሊያን ማለት ነው። ቡሊያን ማለት ዳታ ታይፕ ሲሆን ልክ እንደነ ደብል እንደነ ፍሎት ልክ እንደነ ዴሲማል ምን ማለት ነው የሚያስቀምጥልን ምንድነው ትሩና ፎልስን ብቻ ነው ማለት ነው። ዜሮ እና አንድ የሚባል ነገር የለም በዚህ በሲ ሻርፕ ልክ እንደ ሲ ፕላስ ፕላስ ዜሮ ማለት ተነጋግረናል። ዜሮ ማለት ትሩ ማለት አይደለም፣ ፎልስ ማለት አይደለም ማለት አንድ ማለት ወይም ሌላ ፖዚቲቭ ቁጥር ትሩ ማለት አይደለም። በቃ ራሱ ትሩ የሚለው እውነት ሲሆን ፎልስ የሚለው ደግሞ ፎልስ ሲሆን ማለት ነው። እዚህ ጋር እንደምታዩት ኮንሶል ዶት ራይት ላይን ኤ ኤንድ ቢ ይላል። ስለዚህ አሁን ይሄ እንደ ተማርነው ከዚህ በፊት ማለት በኖርማል ትምህርት ማለት ነው እዛ እንደ ተማርነው አሁን ኤ ትሩ ከሆነ ይሄ ፎልስ ከሆነ አንዱ ፎልስ ከሆነ በኤንድ ከተያዘ ያው ፎልስ ነው የሚሆን። ከዛ ይሄ ደግሞ ኦር ስለሆነ አንዱ ትሩ ከሆነ ብቻ በቂ ነው። ስለዚህ ትሩ ይሆናል ማለት ነው። ራን እናደርገዋለን። እዚህ ጋር ደግሞ ምን ይሆናል ራይት ላይን ኔጌሽን ቢ ማለት ደግሞ አሁን ለምሳሌ ቢ ምንድነው ፎልስ ነው። ኔጌሽን ስታደርጉት ትሩ ይሆናል ማለት ነው። በተጨማሪ ደግሞ እዚህ ጋር ራይት ላይን ቢ ኦር ቱ ይላል፣ ኦር ትሩ ይላል። ቢ ፎልስ ነበር። ከዛ ከትሩ ጋር ሲሆን ትሩ ይሆናል ማለት ነው። 5 ከ7 አይበልጥም። ይሄ ፎልስ ነው። ይሄ ፎልስ ስለሆነ ሁሉም ፎልስ ነው። ነገር ግን ልክ እንደ ጃቫ እንትና አይጠቀምም እንደዚህ ልክ እንደ እንትና ልክ እንደ ጃቫ ይቀርታ እርግጠኛ አይደለም። ግን አሁን ጃቫ ቢሆን ኖሮ ይሄኛውን አይሰሩም። እቺን ብቻ ነው የሚጨርስ። ሲ ሻርፕ ይሄኛውን ይስራ ይስራ እርግጠኛ አይደለም። ነገር ግን ለእናንተ ግን ዝም ብላችሁ የኮምፒውተሩን ትተን በእኛ ግን በምናይበት ጊዜ ይሄ ፎልስ ከሆነ ይሄም መስራት ማለት ለአሁኑ ዝም ብሎ ለጊዜው ማለት ነው እንጂ አሁን ኢንክሪመንት ምናምን እዚህ ጋር ቢኖር ተጽዕኖ ይፈጥራል ለሚቀጥለው ፕሮግራም እና ይሄም መታየት ይኖርበታል። በሲሻርፕ እርግጠኛ አይደለሁም። ይሄን ማይቼ ነግራቸዋለሁ። ከዚህ በፊትም ደግሞ ሞጁለስን ተባብለን ነበር። ሞጁለስ በደብልም በዴሲማል የሚሰራል። እንዴት እንደሚሰራ አላውቅም በሲሻርፕ ጊዜ ማለት ነው። በሲ ፕላስ ፕላስ የሚሰራ ለሁለት ኢንቲጀሮች ብቻ ነው። በጃቫም እንዲሁ ይቻላል ልክ እንደ ሲሻርፕ ማለት ነው። አሁን ደግሞ ስለ ራን እናድርገውና ከዛ ወደ ቀጣዩ እንሄዳለን ማለት ነው። ኮፒ ታደርጉትና እዚህ ጋር አዲስ እንፍጠር። ከዛ ኒው ፕሮጀክት ዊንዶውስ ፎርም ሳይሆን ኮንሶል አፕሊኬሽን ከዛ 3 ነው። ኦኬ ከዛ እዚህ ጋር ኮፒ ፔስት እናደርገዋለን። ከዛ ያው ቅድም ያልናቸው ነው ተመሳሳይ ነው የሚወጣ። እዚህ ጋር ያልናቸው ናቸው እንዳለ የሚወጡ ፎልስ ትሩ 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 ፎልስ ትክክል ነው። እኛም ትክክል ነን ማለት ነው። አሁን ደግሞ ምናይ እስኪ ይትጋና እዚህ ጋር ኮንዲሽናል ኮንትሮል ስቴትመንትስ የሚባሉ አሉ። ይሄን በሚቀጥለው እናያለን ማለት ነው። ሰላሙን